ካደረጀው 11 ብርጌድ ልዩ ኃይልና 14 ብርጌድ የዞባ ሰራዊት ከዛው ጭ ደሞ ሚሊሻ ጨምሮ ከፍተኛ ኃይል ነው የገነባው። ይሄን ኃይል በጣም የመተማመን እና ይሄን ኃይል ይዘን ማንሰራው ጉድ የለም የሚል እልህና ሞራል ነው የነበረው። አላማ ለሌለው ተግባር ማለት ነው። አላማው ኢትዮጵያን ወደ ጦርነት ማስገባት፣ ወደ ጦርነት አስገብቶ ደግሞ ከቻለ ማሸነፍ፣ አሸንፎ መመለስ፣ ካልቻለ ደግሞ ኢትዮጵያን መበታተን የነበረ እቅድ ነው የነበረው። ይሄ በከፍተኛ ደረጃ ከሽፎበታል። አሁን የነፍስ አውጪኝ እንቅስቃሴ ላይ ነው ያለው። ይህንን ለመግለጽ ነው። እሺ፣ ከዚህ ልጀምር። የመከላከያ ሰራዊት አሁን ላይ በዋናነት ከውጭ ኃይሎች የተለያዩ ድጋፎችን ያገኝ ያገኘ ሀሳብ ይነሳል። የተለያዩ ልዩ መሰረ አርባ አመታት ያህል ባህር ዳር ነዋሪ ነኝ። ከልጅም ለጅልጅ አይቼ ከማህበረሰቡ ጋር በጥሩ ግንኙነት ምንም ችግር ሳይደርስብኝ ምንም መገለል ሳይደርስብኝ እምኖር ኢትዮጵያዊ ዜጋ ነኝ። ተሳስበን ነው የምንኖረው ሁላችንም ባለው ነገር ባለው ወቅታዊ ሁኔታ ላይ ትግሪ አማራ ምናም የሚለው ነገር ላይ እዚህ ጋር ምንም ነገር የለም። ባህር ዳር ውስጥ ሁሉ ሰው አሁን የሚያሳስበኝ እዛ ላለው ትግራይ ተወላጆች በሰላም እየኖሩ ነው ያለ ነው። መብታችን ተከብሮልን ያው እንደምታዩት እየሰራ ነው። ምግብ ቤታችን ነው። እኛ ከአማራ ህዝብ ጋር የምንኖረው በፍቅር በሰላም ጓደኞቻችን ናቸው። ልጆቹ ተናንሾቹም ልጆቻችን ናቸው። እኛ ምን እንኖረው በሰላም ነው። ቋንኛ ቀቅቶ ወላጆቻችን የዛሬ 67 አመት ሙሉ ባህር ዳር ላይ ሲኖሩ ወልደው ከብደው ተዋልደን ተዛምደን የምንኖር ዜጎች ነን። ጎረቤቶቼ ያው አውሮ አሉ፣ አማራ አለ፣ በጎንም አማራ ነው። እኔ ከመሀል ትግሬ ነው ያለሁት። በሰላም እየኖርን ያለን የትግራይ ተወላጅ የደረሰበት መገለልና መድሎ አለ ብዬ አላስብም። ህዝቡ ምንም ችግር የለበትም። ያው የሚያርገው ያው አንዱ የትግራይ ያለ ክልሉ ያነኑ ችግር የሚያመጣ የሚሞተውም የደሃ ልጅ ነው። እሱ ምንም አይጎዳም ማለት ነው። እና ህዝቡና ምንም ችግር የለብንም። 30 አመት ይሆነኛል ህዝቡ በባህበራዊ ኑሮም በፍቅርም እንደዚህ ናት። የሁላ ጥናትም የለውም። ህዝቡ በፍቅር ነው የሚያይ። ትግሬ ብትሆን ኦሮሞ ብትሆን ምትሆን ይሄ ቦታው አይደለም። አማራ ክልል በፍቅር ነው የሚኖረው። ህዝቡ ሁሉም አቀፍ ነው። ትግራይ ብሔር ተወላጅ ስለሆንኩ ብሔረኝነት ከሆነ እኛም እንጎዳለን ምን ሀሳብ ነበረ። ግን በውጊያ ምክንያት ግን ሱቁ ዘጋ ነው እየሰራ ነው ያለ ነው። እዚህ ያለ አስተዳደር ደግሞ በዚህ እኛ ጠላታችን ህወሓት ነው እንጂ የትግራይ ህዝብ አይደለም በማለት እና አሁንም እየሰራ እንገኛለን። ከአካባቢ ማህበረሰብ ከመስሪያ ቤቴ ከወንድም ሴትም መተቃቀፍና ፍቅርን እንጂ ፍጹም መድሎ የሚባል ነገር ስላልደረሰብኝ በሌላም ስላላየሁኝ እኔ በቅድሚያ ላመሰግን ወዳለሁ። ከፍ ደረጃ ኤግዛምፕለር የሚባል ኃላፊነት የተወጣ ተቋም አሁን ወደ ሚሊሻነት የወረደበት ሁኔታ አለ። የሰሜን እዝ የውጭ ወረራ ለመቀልበስ ተጠናክሮ ያለ በጣም የሚያጓራ ተግባር የፈጸመ እዝ ነው። ህወሓት ረዥም ጊዜ ልምድ ያለው ነው።
በትጥቅ ትግልም በአፍሪካ ውስጥ ወደር የሌለውን ሰራዊት የማሸነፍ የአንበሳው ሚና የተወጣ ድርጅት ነው። ይሄ የልዩ ኃይል የሚሊሻ ጉዳይ አይደለም። ሁሉም አቅማችን አንሳስተን እንገጥማለን። የትም ይሁኑ የትም የተነሱትን አውሮፕላኖችን እንመታለን። ድንገት ያመለጠ አውሮፕላን ካለ አውሮፕላኖቹ ያረፉበት አውሮፕላኖቹን የተነሱበት ኤርፖርቶች የትም ይሁን የትም በጽፍ እርምጃ እንወስዳለን። እዚህ ላይ ምንም ዲጂታል ይኖር አይገባም። የአየር ድብደባ በከተሞች ደረጃ ኤግዛምፕለር የሚባል ሐላፊነት የተወጣ ተቋም አሁን ወደ ሚሊሻነት የወረደበት ሁኔታ አለ። የሰሜን እዝ የውጭ ወረራ ለመቀልበስ ተጠናክሮ ያለ በጣም የሚያጓራ ተግባር ፈጸመ። ደረጃ ኤግዛምፕለር የሚባል ሐላፊነት የተወጣ ተቋም አሁን ወደ ሚሊሻነት የወረደበት ሁኔታ አለ። የሰሜን እዝ የውጭ ወረራ ለመቀልበስ ተጠናክሮ ያለ በጣም የሚያጓራ ተግባር ፈጸመ እዝ ነው። ዋት ረጅም ጊዜ ልምድ ያለው ነው። በትጥቅ ትግልም በአፍሪካ ውስጥ ወደር የሌለውን ሰራዊት የማሸነፍ የአንበሳው ሚና የተወጣ ድርጅት ነው። ይሄ የልዩ ኃይል የሚሊሻ ጉዳይ አይደለም። ሁሉም አቅማችን አንሳስተን እንገጥማለን። የትም ይሁኑ የትም የተነሱትን አውሮፕላኖችን እንመታለን። ድንገት ያመለጠ አውሮፕላን ካለ አውሮፕላኖቹ ያረፉበት አውሮፕላኖቹን የተነሱበት ኤርፖርቶች የትም ይሁን የትም በጽፍ እርምጃ እንወስዳለን። እዚህ ላይ ምንም ዲጂታል ይኖር አይገባም። የአየር ድብደባ በከተሞቻችን ብቻ ሳይሆን በገጠር ገጥሞናል። ሊኖቱ በጠሮ ሜዳ ላይ አይደለም መፍትሄ የሚያገኘው በጠረጴዛ ዙሪያ እንጂ። ሁላችንም በምርጫዎቻችን ምክንያት በሀገርና በህዝብ ላይ ለምናደርሳቸው ጥፋቶች ተጠያቂዎች ከመሆን አናመልጥም።